መንግስትን ማየው በትክክል የኢትዮጵያን ኢንትረስት በሚመለከት በሰብአዊ ጉዳይ ላይ በሚመለከት በሚዛናዊ በሆነ መንገድ የመፈረጁ ነገር ግን ያ እንደ አንድ ዜጋ እንደ አንድ ኢትዮጵያዊ ያው ሁላችንም ያለንን አመለካከት እኔ የማረገው ነው እና የሚሰማኝ ነገር ቀደምም ተናግሬ ያለው በሰብአዊ መብት በክሪያት ያው እግዚአብሔር አማራ በሁን ብሎ ስለፈጠረው ማናችንም ቢሆን በዚህ በብሔር አሁን ትልቅ ቶፒክ ሆኖ ይህንን ምስቅልቅል ያመጣብን ነገር አንድም ሰው እንዲህ አድርገኝ ብሎ ፈጥሮ ያንን ጸጋ ያገኘ ሰው የለም። እግዚአብሔር በፈጠረው ፍጡር ያንን ላያብሊቲ አድርጎ መከራውን ሲያይ ሲገደል ሲታረቅ ሲሰደድ ንብረቱን ሲቀማ ይሄ ሁሉ ሰቆቃ ከምንም ነገር በላይ ሁላችንንም የሚያንገበግበን ነገር ነው፣ የሚያስቆጣን ነገር ነው። ይህ አሁን ያለው መንግስት ብዙ ነገሮች ከቁጥጥሩ ውጭ የወጡበት መንግስት እየሆነ መሆኑ እንደሆነ ማየው በተለይ በአንዳንድ ክልሎች ውስጥ ከታች ያለው የራሱ አወቃቀር እንቢ ያለው አልታዘዝም ያለው ከዛም አልፎ ሌላ ነገር የሚያደርግ እንደሆነ እያየን የመጣንበት ሁኔታ ነው። ስለዚህ ይሄ እኛው ራሳችን ኃላፊነት ወስደን የምንዋጋበት ነገር ነው። ሄክ ህዋትን ተዋግተን የለም እንዴ? ተዋግተን 27 ዓመት ተዋግተን እኔ 27 ዓመት ነው የተዋጋሁት። አሁንም የኢትዮጵያ መንግስት ወይ አውቆ ወይ በችለተኝነት ወይም ደግ አደረጋችሁ ይህንን አድርጉ ስታደርጉ ደግፋችኋለሁ ብሎም ቢሆን it could be any of this memar yellebnim memar yelleben hawatin getagilno metagel alleben yanin sinnareg yanin sinnareg there is one simple red line we cannot cross ihe yinnin yenyan assignment yezednet tirri yesebawi mebt tirri asallefen ለሞግዚት መንግስት ለውጭ መንግስት ሌላ ቦታ እንኳን አርጎ እንዲህ አይነት ነገር ያስተካከለበትን ታሪክ እንኳን ሳናውቅ ሳንመረምር አሳለፈ ኢትዮጵያን አንሰጠው። ይህ የኛ የራሳችን ድክመት አለብን። አዎ ድክመት አለ። ማረም ነው መነሳት አለብን። ይሄንን የሚቆምበትን ነገር ይሄን የሚስተካከልበትን ከውስጥም ከውጭም ሆነን ሪማለት አለብን። አዎ ይሄንን በቀውጦ አላረግንም እናስተካክላ። ይሄንን የራሳችንን ድክመት ወይም እኛ ማረግ ያልቻልንበትን ወይም በቅጡ ያልሞከርነው ነገር ገና ለገና የዩናይትድ ስቴትስ ገቨርንመንት የግብጽና ኳት አርጉልኝ ብሎ ባላቸው ሰነድ ኢትዮጵያ ውስጥ ገብቶ እኛም የቆሰልንበትን ነገር ያክምናልናል ያድንልናል ብለን ተስፋ እናደርጋለን። ይሄ ትንሽ ውህነት ይመስለኛልና ያችን ቀይ መስመሯን እንዳናልፍ ነው የኔ ምክር። በቃ ሶቻ ነው